تادياس قدو سيلياس نيني انكوان ودى واش باربوي موفيس تملساتشو متاتشو يهنن فيلم كاسرا سمن تامت بتاتشار لاتشو تاداگيوش بات تيوتي مرتال تاريكو مي جمراو روجر بميبال لأرفت كاتمرت بيت ودى بيت بميمتا عند غورم سالجنو روجر بساراق اللالي هونو لبيتاتشو لمقبنت بميول ارشالي بمتساراسيت تاجبوه دال اسو رفتون باباتو تلق في اللالة ما سالفنو ودزيا ميمتاو ناگرگن بيتون ميگاروت ليلو چنگدوش متوال روجر توتوچا مدبك اتسانو لبسي لبساتشون سيتيو يالما قارت ملكتال ميايو ناگر روجرن بتاميس دستوال سي جمرم يگرمس النادميوس لدرسا اندمان نيوم ياسراس دستامت لج يسوتا سميتون لما مرمر قورتو تنستوال سيتيتو لپيلي ستبال روجر انديت سيايات اندنبرا بدن باستولال لج ناگرگن ادميونا هورمونو نوبل الفوال لج كزام چناتو ودا منوريا بيتو سيدرس روجر يبيتو عبال بهونوت بزو انستوج اقبابالي درق اللتال اناتوم تاگينيونا يروجر سوري لمن اندرت ابا ما السبت جمرال لج روجر قدم باقات امو نگرنا اهم بايو نگر بت اما فروان نگرگن اكستو مارگاريت متاچنا شفافنت جلت اهتوانم باسرو چود ميوست اللوندوج اندزيانا چوبا مالت تنگراتال لج روجر بيت سبون بماغيتو بت ام دستانيانو بتلیم دگمو تنشواهتون برتن بماغیتو دستهنیانو. هولتوم برمی کربناچو. نم ابزنگو چو فلاغو تاچو تمساسی سلوهونو هولگیزه انداچو بریلاچو گدهی برم بید دستهنلو. روجر کتمرت بیت بممتاتو دستهنیانو ما تالی بسلام کفلو که گبابو حالا هولتو وند مناتو چو منشوکاشو کی جمرالو. بماغستو برت روجرن باقرا بیودم میگیچ اکا انده بفتو گیزه سرچو. برت بيرا بيروت ملكتنا لما يازيجت عرشي يالا روجر بليبر كالوي سرقنا عبراتيونال كزام بليبر لابي تميونات كلتنا فرافري يازاقا جشن دانبرا تقل سلتا لج يوننجي روجر تقراتو ودليلا وتاسلاتا كورا يمتلو اللمسمات زججو اللبرم ليبر كيدش بوهالا روجر اهتون فلقا ييدا يالا دنگت يدنا كفون يودقال لما النسات سيموكرم كاكوت قواتوست ياسيك آدم سيسامال يبلت على موكسي موكرم وروسي لتبالي چمنو رابيتو سراتنيا الزياوش اكاوست كأند سوغار آلموان ستك اجاياد دنگت كروجر غار ستفاتتم مسكينو روجر بفرهات ششتو ايدا برگت انينات لدنگلج ترويت عدلم ناگرگن يهي غنا جمماريونو مكنياتوم روجر بزوم سايقوي ببيتو ستيالو تهولوم ساووج فلاغو تاچول لما موالات عند ناگر يادر رغوندونا بدن بتاگن زوال بمكتالم ليلا هيلين يتبالش سراتنيا لاندسو شيلا ماكرب ييدش نبر ناگرگن كموت اطوا بفيت سويو يغوتتاتنا سياس غبات يتايال هيلانا تنش تتاگلالج ناگرگن تنش قويتا فقادنيا تونالج روجر ሁለቱ ጎልማሶች ስራቸውን ከሰሩ በኋላ ሰራተኛዋ ከክፍሉ ስትወጣ ይመለከታል። በኋላም በዚያው ምሽት ላይ ወደ ክፍሉ ሲመለስ በርት ተደብቀ ያገኛታል። እሷም እዚህ ቤት ውስጥ ያለችው ብቻኛዋ ድንግል ሰው አክስታቸው ማርጋሪት እንደሆነች ተነግሯለች። እሷም ስለወሲብ ማሰብና ማውራት ስለምትፈራ ወንዶች እንደማይቀርባትና በዚያ ምክንያት ደግሞ እንዳላገባች ታስረዳለች። በማግስቱ በርት ሮጀርን ወደ ወንዝ ዳር ከወሰደችው በኋላ የባለጌ ጎኗን አሳየችው። በተጨማሪም ሁሉም የቤቱ ሰራተኞች ለመታጠብ ወደ ወንዙ እንደሚመጡና እነሱን ተደብቃ ገን የምትሰለልበትን ቦታ ታሳዩአለች። ከዛም ሁለቱ ተደብቀው ዛፍ ላይ ወጡና የቤቱ ሰራተኞች ወንዙ ጋር ደርሰው ልብሳቸውን ያወለቁና ለመታጠብ ወደ ወንዙ እየገቡ ስለአጋጠማቸው ጉንተላዎች እያወሩ ነበር። ነገር ግን ብዙም ሳይቆይ ሌሎች ብዙ ወንዶች ወደ ወንዙ ይመጣሉ። ከወንዙ ማዶ ያሉትንም ሴቶች ይመለከቱና ያላቸውን በትር ምርጥ መሆኑን ለሴቶቹ ለማሳየት ወንዙ ላይ መሽናት ይጀምራሉ። ከቆይታ በኋላ የሮጀር አባት ከሮጀር ታላቅ እህት ኤሊሳ ጋር ወደ ቤት ይመጣል። ኤሊሳ በጣም ቆንጆ ሴት ነች፣ ነገር ግን በጣም አይናፋርና ዝምተኛም ሴት ነበረች። እሷም ሁሉንም የቤቱን ሰዎች ያቀፈች ሰላም ተላጭዋለች፣ ነገር ግን ሮጀርን ብቻ ግንባሩን ትስመዋለች። ሆኖም ግን ሮጀር እንደሌሎቹ ስላላቀፈችው በሷ ተበሳጭቷል። በሌላ በኩል በርት የሆነ ነገር ተቀመረለች። ከዛም ሮጀርን የማርጋሬት ክፍል እየጎተተሽ ተወስደውና ሁለቱ ወደ ጣሪያው ገቡ። ሁሌም ቢሆን ማርጋሬት የምትዝናናበት ክፍል ጋርም ይደርሳሉ። ከዛም ማርጋሬት ከሁሉም ወንዶች ጋር መቀራረብ ለምን እንደምትፈራት እናገራለች። ነገር ግን ቤት ከመጣበት ጊዜ ጀምሮ በሮጀር እንደተማረከችም ትናዘዛለች።
እንዲሁም ስለሱ ብዙ ነገሮችን እንደምታስብና በህልሟም ቢሆን ከሮጀር ጋር ሌላ ነገር ሲያደርጉ እንደተመለከተችም ተናዘዛለች። ሮጀርም አክስቱ ከሱ ጋር የመገናኘት ህልሞችና ቀዠቶች እንዳላት በማወቁ በጣም ተደስቷል። እንዳለ መታደል ሆኖ ግን ደስታው ብዙም አልቆየም። ምክንያቱም ጣራው ይፈርስና በቄሱ ፊት ይወድቃል። ከዛም ቄሱና ማርጋሬት ያደረገውን ነገር ለእናቱ ይናገሩበታል። እናቱም እንደዚህ አይነት ጥፋት ላጠፋስ ቸጋሪ ልጅ ምን አይነት ቅጣት እንደሚገባው ግራ ገብቷታል። ነገር ግን ቄሱ መገረፍ እንዳለበት አበክሮ ይናገራል። ማርጋሬትም በሐሳቡ ተስማማና ሮጀርን ጀርቦን ተገርፈዋለች። ሮጀር ወደ ክፍሉ ከተመለሰ በኋላ ጀርቦን ስላመመው በሆዱ ተኝቶ ነበር። በርተ ተመጣና በአክስቱ ተስቀበታለች። በዚህ የተናደደው ሮጀርም ከክፍሉ ያባረራታል። ከቆይታ በኋላ ሮጀር ከሌላ ክፍል በተደጋጋሚ ምት ያለው ድምጽ ይሰማል። ከዛም ምን እንደሆነ ለማወቅ ሲሞክር ሄሌና ባለፈው አብሯት ከነበረው ግለሰብ ጋር ግንኙነቷን ፈጽማ ስትወጣ ይደርስባታል። ሮጀር ይሄ ግለሰብ ማን እንደሆነ ለማወቅ ቆርጦ ተነስተዋል። ስለዚህም ኡርሱል ቁስሉን ለመንከባከብ ስትመጣ ይጠይቃታል። እሷም ተስቀና ሰውየው ማን እንደሆነ ሁሉም እንደሚያውቅና ሚስጥር ስለሆነ ግን ማንነቱን ለሱ መናገር እንደማትችል ተገልጽለታለች። ከዛም ሮጀር በመቀጠል አጎቱ ፍራንክን ለመጠየቅ ይወሰናል። ልክ ክፍሉ ሲደርስም በቴሌስኮፕ እየተመለከተ እጁን አፍረተ ስጋው ላይ አድርጎት ይደርስበታል። ፍራንክ ሮጀር እንደመጣ ሲያይም ወዲያውኑ የሚሰራውን ነገር ያቋርጥና ክፍሉን ለቆ ይወጣል። ከዛም ሮጀር ወደ ቴሌስኮፑ ቀርቦ ሲመለከት ሁለት ጥንዶች ሜዳው ላይ እርቃናቸውን ሲጨፍሩ ይመለከታል። ሮጀር በተጨማሪም ፍራንክ ትቶት የሄደውን ማስታወሻ ደብተር ያገኛል። ሲመለከተውም በውስጡ በጣም ስሜት ቀስቃሽ የሆነ የብልግና ጽሑፎችን እንደያዘ ይደርስበታል። ሮጀር በመጽሐፉ በጣም ይመሰጥና ማንበብ ይጀምራል። ሆኖም ግን አሁንም ቢሆን ቤተሰቦቹ እንዳይዙት እየተጠነቀቀ ነው። አንድ ቀን ሮጀር ጎተራ ውስጥ ቁጭ ብሎ መጽሐፉን እያነበበ ያለ ወንድ የቤታቸው ሰራተኛ ይመጣል። ሮጀር ይህንን ሲያይም ላለመገኘት ብሎ ወዲያው ይደበቃል። ከዛም ሄሌና ትመጣና ፈረሶቹን በመስኮቱ በኩል መመገብ ትጀምራለች። ነገር ግን ወንዱ ሰራተኛ የመስኮቱን መዝጊያ ድንገት ይዘጋባታል። በዚህም ምክንያት ሄሌና ተቀርቅራ ትቀራለች። እናም ወንዱ ሰራተኛ አጋጣሚውን ተጠቅሞ ስራውን ይሰራል። ይህንን ያየው ሮጀር ሄሌናን ከተዘጋባት ለመውጣት ይሞክራል። ሆኖም ግን ሄሌና ወንዱ ከጀርባ የሚያደርጋት ነገር ስለተመቻት ሮጀርን ታስቆመዋለች። ከዛም ሮጀር ወደ እህቱ ኤሊስ ክፍል ሄድና የእህቱን መጽሐፍ እሱ ባገኘው የብልግና መጽሐፍ ቀየረው። ከዛም እሷ መጽሐፉን ስታነበው መሰለል ይጀምራል። ያልተለመደ ስሜትና ደስታ ሲሰማትም እየተመለከተ ነው። በዚያው ምሽትም ሮጀር ከሱ በስተቀር ሁሉም የቤቱ ነዋሪዎች ወሲባዊ ድርጊቶችን እየፈጸሙ እንደሚኖሩ በግልጽ ተረዳ። እሱም ይህ ነገር ለምን ይቅርብ ብሎ ወደ ኩሽና በመሄድ ሄሌና መስለው ኡርሱላን ከኋላዋ መጎንተል ጀመረ። ነገር ግን እሷ በድንጋጤ ዞራ ሳህን ሰበረችበት። ሆኖም እሱ መሆኑን ስታይ ይቅርታ ጠየቀችውና በጣም ስላዘነችለት እሱም መቅረብ ትጀምራለች። እንዳለመታደል ሆኖ ግን ሌላኛዋ ሰራተኛ ትመጣና ምንም ሳይፈጠር ይለያያሉ። ሮጀርም በፍርሃት ሸሽቶ ይሄዳል። ከዛም በመንገዱ ላይ ለፐርን ያገኛትና እሷም ከሱ ጋር ወሲብ ለመፈጸም ትስማማለች። ሆኖም ግን ብዙም ሳይቆይ በፖስታ አቀባዩ ሰውዬ ምክንያት ግንኙነታቸው ይቋረጣል። ባለ ፖስታው የያዘው ጋዜጣ ላይም አንደኛው የዓለም ጦርነት በመጀመሩ ምክንያት ሁሉም ወንድ ልጅ ወደ ጦር ግንባር መሄድ እንዳለበት የሚገልጽ ማሳሰቢያ ያያሉ። በዚህም መሰረት ቀጣዮቹ ቀናት ለሮጀር አስከፊ ናቸው። ምክንያቱም ሁሉም ሰው ከሚወደው ሰው ጋር ቀኑን ሲያሳልፍ፣ እሱ ግን ተመልካች ነበር። ከዛም ብዙም ሳይቆይ ወንዶችን ወደ ጦር ለመላክ በተዘጋጀ ድግስ ላይ ሮጀር አስም እንዳለበት ምክንያት ከሰጠው ፍራንክ ጋር በቤት ውስጥ እንደሚቀር ይነግረዋል። ከዛም በርት ሮጀርን ይዛው የእናታቸውን ኑዛዜ ለመስማት ትወስደዋለች። እናታቸው ከባሏ ጋር በቀላሉ ስሜት ውስጥ እንደሚገቡና በወሲብ ጊዜ ደግሞ በብዙ አይነት ፖዚሽን እንደሚያገላብጣትና እንደዚህ ማድረጋቸው ኃጢአት ነው ብላ እንደሚሰማትም ተናዘዘችለት። ቄሱም በመልሱ እሷ የተሰማትንና የፈለገችውን ነገር ከባሏ ጋር የማድረግ መብት እንዳላት ይገልጽላታል። በኋላ ላይ ወንዝ ውስጥ እየዋኘ እያለ አንዲት ሰራተኛቸውን ዳር ላይ መጽሐፍ እያነበበች ይመለከታል። ከዛም ይጠጋትና እሷንም ልክ እንደ ሌፐር ያጣጥማታል። ሮጀር አሁን ለሁለተኛ ተከታታይ ጊዜ ሴቶችን በማጣጣም ተሳክቶለታል። በዚህም የተነሳ ሮጀር ማርጋሬትን ለመቅረብ በራስ መተማመኑ ጨምሯል። ቀርቧትም ወንድ ልጅ ምንም የሚያስፈራ ነገር እንደሌለው ያሳያታል።
ከጥቂት ሳምንታት በኋላ ሮጀር እዛ ቤት ውስጥ ካሉት ከሁሉም ሰራተኞች ካክስቱ ከማርጋሬትና ከህቱ ኤሊሳ ጋር ጨምሮ ከሁሉም ጋር ተኝቷል። ከዛም በቤት ውስጥ ያሉት ከእናቱ በስተቀር የቀሩት በሙሉ ከሱ ጋር ለመተኛት መሰለፍ ይጀምራሉ። ሮጀር በዚህ ድርጊቱ በጣም ከመዝናናቱ የተነሳ በአንድ ጊዜ ከሶስት ሴቶች ጋር ወሲብ ይፈጽም ነበር። ነገር ግን ሁሉም ነገር ማብቂያ ያለውና የቤት ወንድ ልጆች ከጦርነት ተመልሰው መጡ። ሮጀር የወንድነት ግዴታውን በማጠናቀቁ አሁን በጣም ደስተኛ ነው። ነገር ግን ደስታው ብዙም ሳይቆይ ሳይጠነቀቅ በፈጸመው ወሲብ ምክንያት ኡርሴል፣ ማርጋሬትና ኤሊሳ ያልተፈለገ እርግዝና ያጋጥማቸዋል። ሮጀር ይህንን ድርጊቱን እናቱ ከደረሰችበት እንደምትገለው ያውቃል። ስለዚህም ሌላ አቀድ ያስባል። እቅዱም ማርጋሬት ከፍራንክ ጋር መቀራረብ እንድትፈጠርና በዚህ ምክንያትም ልጇ የሱ ነው ተብሎ እንዲታሰብ፣ እንዲሁም የኤሊሳን አንሶላ ላይ ደግሞ ቀይ በመቀባት ከፍቅረኛዋ ጋር ጊዜ ሲያሳልፉ ድንግል እንደሆነች እንዲያስብ ያደርገዋል። በዚህ ዝርዝር ውስጥ የመጨረሻዋ የሆነችው ኡርሴል ደግሞ ለአካባቢው ሰው ታጭታለች። በመጨረሻም ሶስቱ ሴቶች በመዳራቸው የሮጀር ስጋት ተወግዷል። ሆኖም ግን ብዙም አልቆየም፣ ምክንያቱም ደግሞ ሰራተኛቸው ሄሌናም እንዳረገዘች ተነግሯለች። ሮጀር ይህንን ሲሰማ ለሄሌናም ባል መፈለግ እንዳለበት ያስባል። ሆኖም ግን ሄሌና ቤት ውስጥ ካሉት ከሁሉም ወንዶች ጋር ስለተኛች አንዱ በወደደችው ላይ መርጣ ማላከክ እንጂ ባል መፈለግ እንደማይጠበቅባት አስረግጣ አስረዳችው። ፊልሙም እዚህ ጋር ተጠናቀቀ። ፊልሙ እንደተመቻችሁ አልጠራጠርም። እንደዚህ አይነት ቆንጆ ፊልሞችን ለመመልከት እዚህ ጋር ካስቀመጥኩላችሁ ከሁለቱ ፊልሞች አንዳቸው መርጣችሁ ተጋበዙልኝ። ይመቻችሁ።